ተመልካቾቻችን እንደምከረማችሁ በየሳምንቱ እንግዶችን ይዘን የምንቀርብበት ፕሮግራማችን ነው። በዛሬ የእንግዶቻችን ፕሮግራም ደግሞ ወደ መኖሪያ ቤት እንጓራል ነው። ባለትዳር ሲሆኑ ባለሚስቶችን የዛሬ እንግዳ አርገን ስቱዲዮ ድረስ ጋብዘናቸዋል። እነዚህ ባለሚስቶች ላለፉት 12 ዓመታት አብረው ሲኖሩ አንድ ቀንም ተጣልተው አያውቁም፣ ክፉ ቃል መጥቷቸው አያውቁም። ይህም ለሌሎች ሁሉ መልካም አርአያነት ስለሆነ እስቲ አሳለፉትን 12 ዓመታት በተመለከተ እንግዳ አርገናቸዋል። በድጋሚ እንኳን ደህና መጣችሁ። እንግዲህ ከአንቺ ልጀምር። ላለፉት 12 ዓመታት በፍቅር ስትኖሩ ምንም ያጋጠመ ችግር የለም ነው የምትይው? በመሐከላችን ምንም ያጋጠመ ነገር የለም። 12ቱን ዓመት ስናሳልፍ በፍቅርና በሰላም ነው። እሺ፣ ባንተ በኩል ተጨማሪ? ያው ነገረች ነው እንግዲህ እሷ ጋር አብረን ይሄን ያህል ጊዜ አብረን سنቆይ ሰው በሆነ ነገር እንኳን ይጣላል አይደል? እንዴ በጣም ይገርማል። እንደውም እግርና እግር እንኳን ይጋጫል ይባላል። ይጋጫው ይሄ ተረት ግን እኛ ጋር አይሰራም። ምክንያት ይሄ እኛ ጋር አይሰራም። አንድም ቀን ሰው አይጋጭም እንዴ? እኛ አንድ ቀን ክፉ ደግ መጥፎ ተነጋግረን እንኳን አናቀምና በዚህ በጣም ነው እኔ ራሴ ደስ የሚለኝና እኔም የምፈልገው ይገባታል፣ እሷም የምትፈልገው ይገባኛል። ስለዚህ ከተግባባን ለምን እንጣላለን? ተጨማሪ ይዛው ልጠይቀውና እንዴት ነበር ትውውቃችሁ? ትውውቃችን ያው እንግዲህ ተጠቅሽው አንቺ ራስ እንደጀመርክ ብቻር ሳይሻል። እሺ፣ ያው መከባበራችሁንም እዚህ ያሳያችሁን ነው። እሺ፣ አንተ ቀጠለልን። እንግዲህ እነሱ ቤት የሆነ የዛሬ ስንት አመት ነው በጣም ረጅም ጊዜ ሆኗል፣ እነሱ ቤት የሆነ ዝግጅት ነበርና የኔ ቤተሰብ ከነሱ ቤተሰብ ጋር የሆነ እንደው ማህበር ነገር አለ። እዛ ላይ ሄደን እኔን ይዘውኝ ሄደው ቤተሰብ እዛ ገብተን ጨዋታ ተጀምሮ ስናወራ ሲወቀ በላል ይጣጣል። እንዳጋጣሚ ከጓዳ ብቅ ስትል እንደዚህ ፊት ለፊት ታያየን እንደዚህና እንደዚህ ፊት ለፊት በቃ ከጓዳ እንዲታኛለች ከማጋር ከኔ ጋር በቃ እንታያለን። አሁን ስንታይ በቃ እኔም ጨዋታ ተጫዋቾች ዞርስል አይኗ እኔ ላይ ነው፣ ተጫዋቾች አውርቼ ዞርስል አይኗ እኔ ላይ ነው። በቃ አይኗን ተክላ ፊት ለፊት ስታየኝ እኔ እንደው አንዳንድ ጊዜ እንደው አንድ ሰው አፍጥጦ ሲያይ የምትፈራው እና የምታፍርበት ነገር አለ። እኔ አንገቴን ሰበራ አደርጋለሁ። እንደገና ስመለከታት በቃ ማየት ነው። እኔም ታየኛለች ታየኛለች ታየኛለች። እኔ በቃ ፊት ለፊት ታየኛለች እንደዚህ ፊት ለፊት ራስ አይደል እንደ መጀመሪያ ያየኸኝ? አይደለም፣ መጀመሪያማ አንቺ ነሽ እንደዚህ ስታየኝ ነበር። መጀመሪያ ራስ ነበርክ ትርክ ብለህ የምታየኝ ነበር። ልጅ መጀመሪያ ከጓዳ ወጥተሽ በእናትሽ ቀሚስ ተከለለሽ ትዝ ይልሻል? ፊት ለፊት እንደዚህ እያየሽኝ እያለ እንደ አፍጥጠሽ ስታየኝ እኔ ራሴ ሳፍር መጀመሪያ ስለዚህ አፍጠጠሽ ስታይ ራስ ካለ ሰረቅ እያረክ የምታይ ነገርኩሽ እኮ አንቺ አይደለሽ። ምን መጀመሪያ እኮ አንቺ ነሽ የምታይኝ እኮ። እኔ አላየሁም። አንቺ ነሽ የምታይኝ እኮ ነገርኩሽ አይደል? አፍጠሽ የምታይ አንቺ አልነበርሽም እንዴ? አላየሁም አላየሁም። ለምን አፍጠሽ ምን ይታየና ነው ማ እኔ ይቀርጋ ምን ይግር አንቺ ተበጀ እንዴ? በቃ እኔ ነግሬ ተመልካቻችን እንግዲህ ላለፈው ታመታ ታታለሽ አሁን ይቀርታ እንዴ? ላለፈው 12 ዓመታት ተጣልተው አያውቁም። ዛሬ ጋር ነው የተጣሉት። አንዳንድ ጊዜ ደግሞ በፍቅር ውስጥ ጥላለ ነው ተወጫታለሽ